ሞሽሬት ሞሽራው እሳ ህዝቡ 15 16 የሚሆኑ አሳማዎች አንድ ቤት ይኖራሉ ያለ ሙዚቃ አይኖሩም ህፃኗ ልጇ ወደ መኪና መንገድ ስትገባ መታ ወደ ዳር የምታወጣት ዝንጀሮዋ ነበረች ቀንቀን አይነ ስውር ይሆናል ሰውየው ማታ ማታ አይኑ ይበራል ሰላም የሸገር ቤተሰቦች እንዴት አላችሁ በሸገር 17ተኛ ዓመት የለት በዓል ላይ ነው የምንገኘው ከተወዳጁ ጋዜጠኛ ወንድም ሀይሉ ጋር እንጫወታለን እናንተም አብራችን ሁኖ ሰላም ወንድም ሰላም ሊያ እንኳን ደናቆየሽኝ እንግዲህ እናንቺ ደሞ አሁን በ 17 17 ላይ ተገናኘን ሸገር ፌ 21 17 ዓመቱን ይዟል እንደገና የምንገኘው 2017 ነው አንቺንም አድማጭ ተመልካቾቻችንም እንኳን ለአዲሱ አመት እንዲሁም ለሸገር አስራሰባተኛ ዓመት በዓል አደረሳችሁ ማለት ፈልጋለሁ በጣም ጉዞ ምን ነበር ዓመት ከሸገር ጋር ጉዞ እንዴት ነበር በጣም እንግዲህ ረጅም ነው ሰባት ዓመት በጣም ረጅም ጉዞ ነውእና በጉዞ ውስጥ ደግሞ በጣም ብዙ መልካም አጋጣሚዎች አሉ ብዙ ደግሞ ውጣ ውረዶችም በህይወት መንገድ ላይ እንደሚያጋጥመው ሁሉ በዚህ በሬዲዮ ጣቢያ መንገድም ብዙ ብዙ ትዝታዎች ትውስታዎች አሉን መልካሞቹም እንዳሉ ሆኖ ብዙ ባልደረቦቻችን በህይወት የሌሉም አሉ አሁን በዚህ በ ሰባት ዓመት አድማጮቻችንም ጭምር የሚገርምሽ በጣም የብዙ ጊዜ ተሳታፊ የነበሩ በህይወት የሌሉም አሉ በህይወት ጉዞ ግን በጣም ብዙ ነገሮች ነው ያስተናገር ነው በተለይ እኔ ላነሳሹ ለዚህ ጥያቄ ለየት ለየት ያሉትን በአነሳ አለሁ ከኔም ስራ ጋር በተገናኘ ሸገር ላይ ከሆኑት ነገሮች ውስጥ አንዳንዶቹ በጣም ያስደንቁ ነበሩ እንግዲህ የዛሬ 17 ዓመት ሸገር ኤፍኤም 12 ነጥብ አንድ እዚህ አሁን የምንገኝበት ድልበር አልነበረም በኪራይ ቤት ውስጥ ነበር የምንኖረው ሰሜን መዘጋጅ አካባቢ ታደሰ ህንፃ የሚባል አለ ታደሰ ህንፃ ኪራይ ነው አከራዩ ደግሞ ውሻ አላቸው እና ሶስተኛ ፎቅ ላይ ነው የኛ ስቱዲዮ የሚገኘው የአከራዩ ውሻ እኛ ጠዋጠዋት 12 ሰዓት ነበር ያን ጊዜ ወሬ ነው የምንለው እኛ እና ወሬ መንገር የምንጀምረው ለአድማጮች 12 ሰዓት ላይ ነበረ ና የሚገርምሽ ነገር ውሽዋ ልክ እንደተነገራት ሁሉ እኛ ስንጀምር አብራ ጮህ ነበር እናበቃ ዜናው ሲጀምር ውሽዋ ስጮ ያ ድምፅ ስቱዲዮ ውስጥ ይገባል እና በጣም ነው የሚያስደነግጠው አየር ላይ ሆነሽ ጤና ስጥልን ጤና ስጥልን እንደምናደራችሁ ስቲ ውሽዋም አብራ ስትጮህ የሚል ያጀበሽ ድምፅ ዜና ሲ እንደዚህ አይነት ነገር ነበር እና አንድ ቀን እንደውም በጣም የሚገርምሽ እኔን አጋጥማኝ አታቅም ነበረ ከዚህ ቀደም በተለያዩ ጨዋታ ፕሮግራም ላይ ምናምን ገብታለች አከራዮቹም ቺውሻ በጣም ድምጿ እየገባ እየረበሸች ነው ቀጥታ አየር ላይ እየዋለች ነው ምን ይሻላል ሲባል በቃ እንዴ እናንተ መጣችሁባት እንጂ ታ ቤቷ ነው ተከራይ ስትሆኝ ኮ በቃ እና አይሱ በቃ በአንም እንዲናገራት አልፈልግም ስላሉ በቃ አላ እኔ ላይ የመጣችው ከጨዋታ ፕሮግራም ድምጻ ተሰምቷል በቃ ዝነኛ ውሻ ዝነኛ ውሻ ለማለት ፈልገ ሆናል እኔ ግን ምን አጋጠመኝ ጠዋት ለመጀመሪያ ጊዜ ነው እኔጋ ያገባችሁ እና ጤና ስጥልህን እንደምን አድራችኋል ከዛ በኋላ ያንን የውሻ ድምጽ ብዬ የድምፄን መጠን ጨምሬው የማይሆነን እንደምን አድራችኋል ወደሚል አይነት ነገር ሄ ውሻ አዳት ተሰማና በጣም ልበ አልተሳካ ድንግትግጥ አልኩኝ ድምጽ አንዴ መውረድ አንዴ ከፍ ማለት ጀምር አሁን ድምጽ ያን እንደሚሉት በጣም ከመጠን በላይ ስትወጪ እኮ ይባላል እና በጣም በቃ ድንግጥ ነው ያልኩት አየር ላይ ነው ያለሁት አልጠበኩም በቃ ኮራብዬ ላነብ ነበር ሐሳቤና ድንገት ሳታስቢው እኩል ከአንቺ ጋር ውሻ ሲጀምር በጣም የሚያስደነግጥ የሬዲዮ ውሻ በቃ ታስገርም ነች ለመጀመሪያ ጊዜ ነበረ ወደ ሬዲዮ ዓለም የገባው ሬዲዮ ተውኔት ነገር ነበር የሚገርምሽ ነገር በቲያትር ህይወት ውስጥ ነበር ያሳለፍኩት ከአማተር ከበባት ጀምሮ ሀገር ፍቅርም የሰራውበት አጋጣሚ አለ ብሔራዊ ቲያትር ራሱን የአንዲት ድርሰት ጽፌ እድለኛ ሆኜ ጌትነት እንየው አዘጋጅቶት በ88 ዓመ ምት እበጣም በጣም ጊዜ ቆይቷል ሀገር ፍቅር ላይ 200 ላይ ያን ጊዜ የአንድ ሰው ቲያትር አሁን እንደያዩ ፈንገስ ምናምን አልተጀመረም ነበረ አልታወቅም እንጂ ብቻይን እብድ ሆኜ ሰርቻለው እስኪድቢቶ ሰካክቼ ምናምን አስታውሳለው አዳራሹ ሙሉ ነበረ ከተመልካቾች ውስጥ እንኳን አሁንም እድለኛ ሆኜ አሁን ታዋቂው ተወዳጁ አለማየው ታደሰ እነተፈራ ወርቁ ሁሉ እዛ ሆነው መድረኩ ላይ አይተውኛል ያን ጊዜ አሁን ያስታው ተፌ እንደውም በቅርቡ አግኝቸው ተፈራ ወርቁ በጣም አንድ ሰው ቲያትር ሳይጀምር እብዶኝ ብላኝልሽ አንቻሪዎስ የጋን ውስጥ መብራት ድርሰት እንትን ያለ ነው እኔ ሆነኝ የጻፍኩት እሱን በቃ እሱ የስነ ጽሁፍ ፍቅር ኖሮት ለትዳሩ ለህይወቱ ለሚስቱ ጊዜ ያልሰጥ አይነት ገጸ ባሕሪ ነው ግን እሱ አምትታው ሄዳ ኑሮ ሁሉ አፈራርሶት በቃ በወረቀት እንትን ነው አይምሮ ነገሩ የተነካው ከመጽሐፍ ጋር የተገናኘ ነው ይብላኝልሽ ጥላው ሄዳ ነው ይብላኝልሽ ልሽ አንቻሪዮ ውስጥ መብራት እርጉ ማሳሳች ምቀኛ የገጸ ባህሪያት የጠላት ፍጥሮችን ለማጥፋት የንስር ጥፍሮችሽን እንዳሾልሽ ወደ ላይኛው ዓለም ስትጓዥ የሲኦል ሰዓት ይቀበልሽ እኔማ ምን አቅም አለኝ አይምሮ የተስተጓግሏል ባንደበት ይልርገምሽ እንጂ መላከላቴ ዝሏል ድርሰቶቼም አልታተሙ በስተው ተባስተው እንዳያውቅሱሽ እድል ጭልም ብሎባቸው ከጉያ ይቀሩልሽ እኔ ማበድ ኩለየልኝ አይምሮ የሚዛን ተዛባ አላማየን ፍሩሽ ሆነ ቅዴ ሁሉ ገደል ገባ እያ ላይ የሚቀጥል ነው ገጸ ባህሪና ቡትቶ ነብሱ ሀገር ፍቅር ቲያትር ምስት ሳምንት እሁድ አምስት እንደው ካገኛችሁት እንደ የሀገር ፍቅሮች እንዲ ሆኖ ይቀመጣልና ሁለት ላይ ነው ሚሊኒየም ጊዜ በተከታታይ አምስት ሳምንት ነው ያበድኩት እዛ መድረክ ላይ እና ሀገር ፍቅር ልብስ ይሰጡ የነበር ቡትቶ ከአልባሳት ክፍል ይመጣል አቧራ ፊቴ ላይ ተቀብቼ እስኪድቢቶ ያለቁ እስኪድቢቶች ምናምን ይዤ ነበር እዛ መድረክ ላይ ሳብድ የነበረው በነገራችን ላይ ደግሞ ከዚህ ዋለፈ ከእንደዚ አይነት ተውኔቶች ውጭ ደግሞ የመድረክ አስተዋቂ ሆኜ ነበር በቃ በጣም አምቀጭን ሆኜ መድረክ እናስተዋውቅ ኢትዮጵያን አይደል እንደውም አሁን በቅርቡ ቲክቶክ ላይ የሚቀባበሏት እሷ የአይጧ የቅርብ ጊዜ ነች ከአይጧ በፊት ድሮ የሙዚቃ ዝግጅት ነበር እኔና ቴዲ አፍሮ የተገናኘንበት እነ ቴዲ አፍሮ ብቻ ሳይሆን ሰለሞን መቅደስ የምስራች እነዚህ ሳይ አሁን ቴዲ አፍሮይን ሲመለከት ያስታውሳቸዋል ከዚህ ቀደምም በሸገር መዝናኛ ላይ ከእሱ ጋር አንስተናቸዋል ያን ጊዜ ማለት ነው ያን ጊዜ እነሱ ሙዚቃ ሲጫወቱ እኔ ደግሞ የመድረክ አስተዋወቂ ነበርኩኝ እና በጣም ቆይቷለ ሰማ 6 ምናምን አካባቢ ነው መድረክ አስተዋውቃለሁ መድረክ አስተዋወቂ ሆኜ እንደውም እዚህ ላይ አድማጭ ተመልካቾችም ዘና እንዲሉ ማሄራም ባንድ የሚባል ነበረ ይሄ መዳናለም ትምህርት ቤት ትልቅ የሙዚቃ ትልቅ ፒያኖ ነበረን ቴዲ ተባባሪ ሆኖ ከሌላ ትምህርት ቤት እየመጣ ነው ቴዲ አፍሮ ሰለሞን የሚባል ነበር ሰለሞን ራሱ የቴድሮስ ታደሰን ዘፈን የሚጫወት በጣም የሚገርም ልጅ ነው መሰረት አሁን በህይወት የለችም ሰበቡ ያስቴራወቀን ስትጫወት እኔ የመድረክ መሪ ሆኜ እስቲ ፈጣሪ ያሳይሽ የመድረክ መሪ ኮ ከኋላ የሆነና ተራው ሲደርስ እየገባ የሚቀጥለውን ሙዚቀኛ ምናምን ያስተዋውቃል እንደዛ እንደዛ ነው ስራው በጣም ልጆቹ የሚሰሩት ስራ በጣም ደስ ሲለኝ ነበረላ በቃ ደስ ሲሉኝ ወርጄ የመድረክ እንትኖ ከህዝብማ ነገር አበጥቼ ሽልማት ነገር እሰጣለሁ የሆነ ስጦታ ሰጣለሁ በቃ በጣም አይወረድም እየተባሉ ከዛ በኋላ መዳን አለም ትምህርት ቤት መድረክ ላይ እንደዛ ሳስተዋውቅ ማሄራን ባንድ የሚባል ነበረ ወረዳ ሰባት መርካቱ አካባቢ ማሄራን በጣም ተወዳጅ ባንድ ነው የሴቶች ለብቻ አለው ደስ ሲሉ ሴቶቹ ራሱ ሙሉ መሳሪያ ተጫዋቾቹ ሴቶች ናቸው የወንዶችም ለብቻ አለው እና እነሱ የሙዚቃ ባንዱ ሶስት ናቸው አንዱ ኪቦርድ ይጫወታል ዘፋኝም ነው አንዱ ደግሞ ጊታር ይጫወታል እሱም ዘፋኝ ነው አንዱ ድራም ይጫወታል እሱም ዘፋኝ ነው ሌላ ዘፋኝ የላቸውም ለምንድን ነው ብዙ ገንዘብ ለማግኘት ሁሉንም ሰብስበው ነው የሚሰሩት እና ማይኩ እየተጠጋ ኪቦርድ እሱ ዘፍኖ ሲጨርስ ሰርግ ኮ ነው ሰው ኮ እየጨፈረ ነው ለጊታሪስቱ ይቀርብለታል እንትኑ እኛ ድምተኛ ሆነ ነው እዛ የተቀመጥ ነው አየሽ ለብቻቸው ስለያዙት እነዚህ ሰዎች ደከማቸው ሰው መሟሟቅ እጁን ጠላውን ምን እየጠጣ ሰቡ እፈራ በአማራው ሰዓት እነሱ ደከማቸው የባንዱ ሀላፊ ጽማም ነው ኪቦርዲስቱ ማይኩን አነሳና ክቡራን እድምተኞቻችን እኛም እኮ እንደናንተ ሰዎች ነን ይደክመናል አለ እንዲህ ነገር የለም ይደክመናል የሚባል ነገር የለም በቃ ተስማምተል ቀብድን ተቀብለን የገባው ጨር ዝፈኑ ይላል ዝም ባሉ ቁጥር አሳዘኑኝ ኔ ጓደኛዬን ክብር አለም ያለው አሁን ሊያየን ይችላል ክብር ያጠገብ የነበረና ልዝፈን እንዲ አልኩት እንዴ የትኛው የዘፈን ችሎታ አሁን ሰው እንትን ብሏል

አረ በቃ እናንተ ስለደከማችሁ እናንተ መሳሪያውን ብቻ ተጫወቱ እኔ ሙሽራ ልሞክረው በጣም በቃ ከጭ ጭንቅ ሰዓት ላይ ነው ይደረስኩላችሁ ማይክራፎኑን አወረድኩ ጀመሩ ሲል እኔ ራሴ ነዛን ዘረኝ በቀደስ ስለሚለው በጣም ሙሽራ የራሱ እንትኑ ከዛ ሙሽራ ምናም ብዬ ሙሽሬት ሙሽራው ስል እሳ ያላለም ከዚህ በላይ የምትፈልግ ያለች ደስ አላቸው ግን ከመሳሪያው ጋር ተለያይቻለሁ ሳቅፍን አርጓቸዋል ሁሉ የለም አልተገናኝ ግን እንኳን ደስ ያላችው እሰ ይላል ህዝቡ ረጅም ሰዓት እሰ ጓደ የዛ በቃ ጠረጴዛ ስር ገብተዋል በሳቅ ከዛ ምን ሆነ መሰለሽ ተመለስኩ አሁን ትንፋሽ ወሰዱ ወደ መጀመሪያው ድምቀት ተመለሱና ጨርሰው አዲስ ከተማ ትምህርት ቤት ሌላ የራት ሰርግ አለባቸው የራት ከዛ በኋላ ቀጥ ብሎ መጣን የተቀመጥኩበት ጋ የባንዱ ኃላፊ ፍሬንድ ከተመቸሽ እንደ ቅድሙ ሲደክመን ትገቢያለሽ አዲስ ከተማ ትምህርት ቤት እንዲዳላለ በቃ ይከፈለኛል ምናም ብዬ የተወሰነ ይሰጣል ተባልኩ ጓደኛ ንቻው ብዬ በቃ እንዲያደል ዘፈን እያልኩልሽ በታክሲ በላዳ እቃቸውን ጭነው ከፊት ጋቢና ጺማሙ የባንዱ ኃላፊ አለ ከኋላ እኔ በሹፌሩ ጀርባ አለው ጊታሪስቱ ድራም ተጫዋቹ ሆነን እየበረረ ወደ አዲስ ከተማ ትልቅ ዘፋኝ ሆንኩ መሰለ እነሱ መሳሪያ ተጫዋች ናቸው እኔ ድምፃዊ ተ ልክል እንደርስ ስንል አርፍደዋል ዛ ቀብድ ከፈለው ሰውዬ ምን ያክላል መሰለሽ ሊያ እሳት ጎርሶ ሙሽሮቹ ገብተው በአንዱ ዘግቶ እሳት ጎርሶ አዩት እነሱ ያውል ባለላዳ ኮ ነው የሚነግረው አየው እዛ በሩጋ አዲስ ከተማ ትምህርት ቤት ሆ እዛ ጋ የቆመውን ሰው እያየው እሱ ነው ቀብድ የሰጠን እግሩ ጋር አቆሞ ተርጉ ውስጥ ነው እግሩ ጋር አቆመን ምናምን ነገር እግሩ ጋር ሄዳ ላደው እንደ ቆመች ሰውየው ምንም አይናገርም አንጀት ዋሯል ጋቢናውን ከፍቶ ቀስበ ፂሙን ይዞ አውጥቶ አስፋልት ላይ እንደዚህ ዘረጋው የባንዳችንን አላፊ ቀጥሎ በዚህኛው በር ከፈተና ጊታሪስቱን ወሰደው እያወጣ ይጥላቸዋል ድራመሩን ከዛ ድራመሩን ሲወስደው እኔ በዛኛው መርከፍቼ ከፍቼ ታላቁ ሩጫ አቶ ሚስተር አመለጥኩ አመለጥኩኝ ከዛ አመለጥኩኝ በስንት ወር ጊዜ ውስጥ እንትን ጋር ፒያሳ አያሌ ሙዚቃ ቤት ጋር እዛ አገኘዋቸው ቆሟል ባንዷል አስታወስከኝ ፍሬንድ አላስታወስኩኝ ከዛ አምልጫ አለሁ አስታወስከኝ አልኩት አይ አላስታወስኩ ምናምን ነገር እኔ ግን አስተውሳለሁ አልኩት የት ምና አንዴ ከቦሌ ዘፋኝ ሳትዙ መታችሁ ይዛችሁ አዲስ ከተማ የሆነው ፍራም ሰውዬ እየጎተተ ደከበ ፒያሳ ላይ እዴ የጠፋሽ እንደነው ማልጠፈው እኔ ነበርኩ የሚያስደሽ ሹፌሩን አይነካው ምና ገቦሽ አውነት ነው እውል ከዛ በኋላ አፈርልሰን ተነስተን እንደገና ገብተንኮ ምሽቱን የሙዚቃ እንትኑን የሰርጉን ሰራና ብዙ ታሪኮች ነበሩ ለማለት ነው ከጋዜጠኝነት ውጭ በነበረው የጥበብ ህይወት ውስጥ እንግዲህ ወደ ሸገርስ መቼና እንዴት ነበር የተቀላቀልከው እስቲ ጊዜውን ሸገር የዛሬ 17 አይገርምም በቃ ዓመት ሸገር አብረን ነው ያለነው እና ወደ ሸገር ስመጣ ከስርጭት ከተወሰነ ጊዜ በኋላ ላይ ጀምሮ ከተወሰነ ጊዜ በኋላ ነው የመጣት ከዛ በፊት ነ አሶሳ ቤንሻንጉል ጉሙዝ ክልል ነው እዛ ማስታወቂያ ቢሮ ሰራ ነበረ የሚገርምሽ እንደም የዛን ትዝታዎችን ትንሽ መልስ አድርጌ ላጫውትሽ ለአንቺ ምለ ለአድማጮቻችንም ለኢትዮጵያ ቴሌቪዥንና ሬዲዮ ዜናዎች ሰራ ነበረ የሬዲዮ ዜና በስልክ ነው ዜናውን ይዘሽ ከማስታወቂያ ቢሮ ብለሽ በስልክ ኢትዮጵያ ሬዲዮ ያኔ ጅማበር ነበሩ አዲስ አበባ በቃ ያኔ ነው ከነ ገብረማርያም እናስካለ ተስፋዬ ብዙዎች እነ ተፈረደኝ ኢትዮጵያ ሬዲዮ ውስጥ በቃ የቤተሰብ ያህል በአካል ሳንተያይ በአካል ሳንተያይ እንዲ አብረን የምንኖር ያህል እሸቱ ገለቱን ማንሳት ይቻላል በጣም ብዙዎች ነበሩ ዜና ይቀበሉ ነበር የዜና ክፍል ደግሞ ዜና የሚቀበሉ አስናቀች ጠጄ ነብሷን ማር ጠጂ የለችም መስፍን አሁን የስፖርት ጋዜጠኛ ሆኖ ነበር ላይብራሪም ሀላፊ ሆኖ ነበር የተወሰኑ ዜና ተቀባዮች አሉ የክልል የሚመጡ ዜናዎችን እና የሬዲዮ በጣም ቀላል ነበር ክልል ላይ ሆነች ስሰሪ ለሬዲዮ በስልክ ነው እዚ ይቀበሉሻል አንዳንድ ጋዜጠኞች የሚጠይቆች ነገር ካለ ያልተሟላም ነገር ካለ እዚህ ጋር ግን ምን ለማለት ፈልገ ነው ና የሚለውን ጋዜጠኛው ራሱ መጥቶ ያናግርሻል በስልክ አለቀ ከዛ ወደሚቀጥለው ዘገባ ምናምን ነው እዛ ከተማ ላይ ከከተማ ሞተሽ ወደ ወረዳ እስከ ሱዳን ጠረፍ ድረስ እንደዛ ነበር የቴሌቪዥኑ ግን በጣም ፈታኝ ነው ይሄ ናሽናል ፓናሶኒክ የሚባል ካሜራ ለቴሌቪዥን ስትልክ አሁን የማስታወቂያ ቢሮ ለሬዲዮ ለቴሌቪዥንም ነው ዜና እየሰራን የምንልከው ማለት ነው ለሬዲዮ ሲሆን በስልክ እናቀበላቸዋለን እዚህ ይቀበሉሽ ሰዎች ኢትዮጵያ ሬዲዮ በር ይቀበሉሻል ማለት ነው ለቴሌቪዥን ሲሆን ግን በዛ በትልቁ ካሴት እንደዚህ ነው የሚከፈተው ካሴቱን እና ራሳችን ካሜራ ማን ሆነን እኔ ካሜራ በሱ እየቀረስኩ በዛ ናሽናል የሚጠይቀውን ሰውዬ ከካሜራው ሌንስ ውስጥ ላለማስወጣት ጠብቀሽ በካሜራው ማይክ ደግሞ በራሱ ሰውየውን ቀርጸሽ እንደዚህ ነው የምንሰራው ገጠር ለገጠር በረሃ ለበረሃ ገብተን ማለት ነው ያን ጥያቄ ሰርተሽ ትመጪና ቢሮ ላይ ዜናውን ትሰራ ሙሉ ዜናው ካለቀ በኋላ ደግሞ የምስል መግለጫ የሚባል ነገር አለ ምስሉ ላይ አሁን ሊያ ከሆንሽ ንግግር ያደረግሹ የሀገር ልብስ የለበሰችው ቀዩዋ ሊያ ስትሆን ከእሷ ቀጥሎ ንግግር ያደረገው ደግሞ አቶ ከሌ ምናምን ይባላል የለበሰው ልብስ ብለሽ የልብሱን የአቋሙን መግለጫ ትጽፈ አለበለዚያ ኢትዮጵያ ቴሌቪዥን መጥቶ ሊገለባበጥ ይችላል ገብትሻል አንቺ እየተናገርሽ ሰውየው ሊመጣ ይችላል ወይም ደግሞ ሌላ ሴት ሌላ ሴት መታ በሊያ ምትክ ትግስት የምትባል ወይም ራሄል የምትባል ግን እዛ ላይ የተናገረች ሊቀያየር ይችላል ፊልም ስለዚህ የፊልም መግለጫውን እንጽፍላቸዋለን እንደዛ እንጽፋለን ከጻፍም በኋላ አለቀ ማለት ነው አሁን የኛ ስራ እዚህ ላይ አልቅም ክልል ላይ ስትሰራ በዛ ዘመን ማለት ነው እና ከቢሮችን ስድስት ኪሎ ሜትር ይርቃል ያውሮፕላን ማረፊያው የኛ ቢሮ ደግሞ ማስታወቂያ ቢሮ ቢሮ ቢሮና ላስተዳደር ክፍል የተመደበችው አንድ መኪና ናት እቺ መኪና ብዙ ጊዜ ዜናውን እንግዲህ ጻ ስድስት ኪሎ ሜትር ሄደሽ ነው መሰጨው ለማን ነው መሰጨው እሱም ሌላ ታሪክ አለው ቆይ አለው ስንደርስና አለቃሽ ሄደሽ አለቃ ይሄው ዜናውን ሰርች አለው አሁን ወደ አዲስ አበባ ልልከው ስለሆነ ወደ ኢትዮጵያ ቴሌቪዥን መኪና ስድስት ኪሎ ሜትር ነ ከዛ ኦ ባጋጣሚ ዛሬ አዛሬ ለአስተዳደር ስራ እንትና ማነች የእቃ ግዢ ክፍል አለችና እቃ ግዢዋ ብዙ ጊዜ እቃ ከገበያ ስለምገዛ እቃ ሌባ እንዳይቀም እንዳይሰርቃት አይነት መኪናዋ በጣም አብዛኛው ለእቃ ግዢዋ ነው የሚመደው ወይ መኪናውን ማስዋኮ አሁን ይዛው ሄደች ምን ይሻላል ታዲያ እንዲህ ሰአቱ እየሄደ ነው እንደዚህ የተለፋበት ዜና ያልፋል ከዛ ደግሞ አላላኩ እኮ እዛ ኮ ማንም የሚቀበልሽ የለም ከዛ መሰለሽ እኔና ግርማ የሚባል እሱ አሁን ኢትዮጵያ ቴሌቪዥን ያለው ኢትዮጵያ ሬዲዮ ነበረ ግርማም እንደኔ እንደዚህ አንድ አይነት እንትሎች እንሰራ በቃ ወደ ነው ስለምንሰራው ይሄንን ሙያ ዜናው ቢቀር ብለሽ ምክንያቱም ስድስት ኪሎ ሜትር መኪና ስላልተመደበ መስሪያ ቤቱም ሊጠይቅሽ አይችልም ማስታወቂያ ቢሮ ምክንያቱም መኪና አልመደበልም ታዲያ በምንላደሰውት ያል እኔና ግርማ ግን በፍጹም እንዳይቀር ስለሆነ ያንን ስዕላዊ መግለጫው ምናምን አርገድ ቀጥል እንግዲህ ስድስት ኪሎ ሜትር ሩጭ አውሮፕላን ማረፊያው ድረስ ሩጥበርታ በርታ በርታ ዝናብም ይሆናል ፀሐይም ይሆናል ይደረሳል ህ ብለን አውሮፕላኑ ሲመጣና ሲያርፍ እኛም አውሮፕላን ማረፊያ ስንደርስ እኩል ይሆናል ከዛ በኋላ እዚህ ጋር ምንድን ነው ተሳፋሪዎች ደንቢዶሎ ይመጣል ጅማ ይሄዳል አንዳንድ የቀጥታ በረራ አዲስ አበባ ይመጣል አውሮፕላኑ ማታቂያቸውን ሰዎች ሰላም ነው አዲስ አባ ናችሁ አዲስ አይኔ ጅማ ነኝ የሚላል እኔ ደንቢ ዶሎ ላይ ወርዳለሁ የሚላል በእናታችሁ እንደ አዲስ አበባ በጣም ተባባሪ ህዝብ ግን በሆላ አርፈው ኢትዮጵያ ቴሌቪዥን መምጣት አለባቸው ያንቺ እነሱ እኮ ጉዳያቸው የተለያየ ቦታ ነው አዲስ አባ ናችሁ አባካቸውን ሴቶችም ወንዶች ብቻ አዲስ አባ ለሚመጡ ያንን ሙሉንትን አሲዘን ኢትዮጵያ ቴሌቪዥን በቃ ግቢ ውስጥ ከገባ ዜናው ችግር የለም እነሱ እንደሚ ኢትዮጵያ ቴሌቪዥን አስገቡልን ብለን ለእነሱ እንሰጣለን ስንመለስ ችግር የለም ሩጫ የለም ስንመለስ መኪና ሰዎች ሊሸኘ ሄደ መኪና ላይ ተንጠላጥረን እንመለሳለን ወደ ከተማው ገብቶሻል ከዛ ምን ይሆናል ቡና ቤቶች አሉ ቴሌቪዥን ያላቸው እዛ ከኦሮምኛ ጀምሮ ነው ኦሮምኛ ትግርኛ ምናምን እያለ አማርኛ እንግሊዝኛ ድረስ ነበር ዜና የሚተላለፈው ፊልሙን ልከን የለ እዛ ቁጭ ብለን እንጠብቃለን ማለት ነው አዎ ልክ የኦሮምኛ ዜና ሲጀምር በኦሮምኛ ቋንቋ እዚህ እየተተረጎመ ነው በሁሉም ቋንቋ የአንቺ ዜና የሚቀርበው አንቺ በአማርኛ ትልክ ይዋለች በሁሉም ቋንቋ እስከ እንግሊዝኛው ድረስ እስከ እንግሊዝኛው ድረስ ይሄዳል እና ከላክሹ በኋላ መጠበቅ ነው እንግዲህ ቡና ቤት ቴሌቪዥን ላይ ቴሌቪዥን ያላቸው ሰዎች ቤት ልክ በቃ ቤኒሻንጉል ምናም ብሎ በኦሮምኛ ታቂዋለሽ እንዴት ነ ምናምን ምናምት በደስታ እንተቃቀፋለን በደስታ እንተቃቀፋለን ግን አብዛኛው ፊልም ደግሞ በየሰው ቤት የቀራለ አዲስ አበባ ደርሰው ኢትዮጵያ በቃ ምን አደከመኝ ራሳቸው ጉዳይ ብለው ብዙ ዜና በየሰው ቤት አለ አሁን ዜናችን መልሱልን እንደሚሄን የምታዩ ብዙ ዜና እውነታቸውን ነው እንደ በትብብር ነው እኮ በትብብር ነው ቀና ሰው ይበዛል እንደገና በዛው ልክ ደግሞ ዜናዎች እንደዚህ ሮጠን ምን ብለን ከክልል የላክናቸው ለቴሌቪዥን በተለይ ፕሮግራሞች በየሰው ቤት ቀርተዋል ምክንያቱም እዛ ላይኛ ቴሌቪዥናችን ላይ እዛ ቤት ቁጭ ብለን ስናይ ካልመጡ ዛሬ ከሰራን አንላለን በጣም እንደዛ ሆኖ መጽሔት ለማሳተም አዎ መጽሔት ለማሳተም መጣው የክልሉ መጽሔት ይታተም ነበረ እዚህ ስመጣ ደግሞ ከአንድ ጓደኛ ጋር ለምን የሆነ ኤችይቪ ላይ የሚሰራ ድርጅት ምናምን ነገር ያን ጊዜ አናቋቁምም ብለን ሀሳቡ የመጣው አንዲት ልጅ ኤችይቪ ጋር የምትኖር እንጦጦ ጸበል ላይ ብዙዎች ነበሩ በጣም ብዙ ሰዎች ነበሩ ከኤችይቪ ቫይረስ ያለባቸው ማለት ነው ጸበል ላይ ናቸው ከሶስት በላይ በዛ ጊዜ በጣም እንደዚህ በግልጽ የሚነገር አልነበረም መገለል ምናምን የሚባለው ነገር አለና በቃ ያቺ ልጅ ግን ቡና ልንጠጣ ጓደኛችን ቤት በሄድን ጊዜ እኔ ኮ ተመልሼ መጽሄቱን አሳትሜ ሊሄድ ነው አመጣጤ መጽሔቱ እዚህ ንግድ ማተሚያ ቤት እየታተመ ነው ጨርሼ ይዤ ሌድ ነው እዛ ቡና እየጠጣን እያለ እያለቀሰች ነው ምንድን ነው ዝንበይ ዝንበይ አሏት ለምንድን ነው ዝም የሚባለው አለች ራሷ በቃ እሷ ኤችይቪ እንዳያዛት እኛ እንዳናቅ ፈልገው ነው እነሱ ዝንበይ አረረፊ ምናምን ነገር አነግራቸዋለሁ ምን ችግር አለ ምናምን ብላ በቃ እንደዚህ እንደዚህ አይነት ችግር ውስጥ ነው ያለሁት ምናምን እዛ ጸበል ላይ ያለሁት ምናምን አለች ልጅቶ ከዛ እኔ ለምን እንትን አላረግም ጋዜጣ ላይ አዲስ ዘመን ጋዜጣ በነገራችን ላይ እዛም ላይ ጽፍ ነበር አብርሃም ረታ አለሙ ነብሱን ይማራር መጨረሻ አምድ ነበረው አብርሃም ረታ አለሙ እዛ ላይ አጋጣሚዎች ቅንብር ምናምን ምናምን የሚሉ ነገሮች እና እቺ ልጅ እዚሁ ለምን በቃ ፎቶ አንስቺ እንደዚህ ለፊት መምጣት ተሞክሯን ማካፈል ከቻለች ከፈቀደች እንደዚህ ፍቃደኛ ምናልባት የቸገረሽም ነገር ካለ ለትታገጂት ትችያለሽ አልኳት አዎ ፎቶ አንስታይኝ በቃ ሙሉ ኢንተርቪው አንተ ብቻ መሰልኩ እንዴ ወደ አርባ ነው አለን እዛ ምን ከጓደኛ ከጓደኛዬ ጋር ተመቃ 40 ሰዎች እኮ ካሉ 40 ወደ ማህበር ብናመጣቸው ወደ ድርጅት ብናመጣ ብለኔ በፄት ለማሳተን በመጣው ጊዜ መከርን እዛ ሄድን ሄድን ስናይ እውነትም ከአርባ በላይ ሆኖ ጠበቁ ነው እየቆየ 176 ሆኖ ይህ ነገር ወደ እንትን እኛን የሚረዳ ነገር ከፈጠራችሁልን ብለው በቃ በዙ አክሽን ሄድ ኢትዮጵያ የሚባል እናቶ ጀማል እንግዲህ አስታውሳለሁ ከናቶ ጀማል ጋር አክሽን ሄድ ኢትዮጵያ ተገናኘ እንዲህ አይነት ሀሳብ ነበረን እኛ አንዷ ልጅ ጋዜጣ ላይ እንትን ለማድረግ ነበር ያሰብኩት ግን ብዙ ናቸው እነዚህ ልጆች በጣም ጠንካሮች ብታያቸውእና ሰርተው ህይወታቸውን መምራት ይችላሉ ነገሮች ከተመቻቹ እንደ ድርጅት ብናቋቁም ዳግም ህይወት ኢትዮጵያ የሚባል ድርጅት መሰረትንና ሀያ ሁለት አካባቢ ሪዲም ዘ ጀኔሬሽን የሚባል ሌላ ንጆ ነገር ነበረ እዛ ግቢ በደባልነት ገባን ቢሮ አንዳንድ ቢሮ ተሰጠን እኔና እንዴት ከዚህ በኋላ ከዚህ በኋላ ወደ አሶሳ እንዴት ነው መለሰው በቃ ኳሁን እዚህ ራሴን ቢሮ ቁጭ ያለው አልኩኝና መጽሄቱን በንትን ላኩት እዛ በሚሰሩ ሰዎች ግን እዚ ህይወት ሆቴል አሁንም ይመጣሉ ህይወት ሆቴል ሰሜን ሆቴል ብዙ ያሶሳ ሰዎች እዛ ቢሮ ሰዎች አርፋሉ በዛ በኩል በቃ ቀረው እዛ ከተማ ስራሽን ስትለቂ ሶስቲ ማስታወቂያ ወጣብሻል ከተማው ጠባብ ነው በየግድግዳው ላይ በየስልክ እንጨቱ ላይ ስምሽ ይለጠፋል አንደኛ ማስጠንቀቂያ በቤት ስልክ ነበር ያኔ ሞባይል ምናምን አልነበረም በቤት ስልክ ይደውሉልኛልስ ማታ ላይ ይገኛል ቤት ረስም ተለጥፏል አንደኛው ቶባል በቃ ምንም ሌላ ታምር ውስጥ ሁለተኛ ማስታወቂያ ምናምን እየተባለ በገዛ ፍቃዶ መልቀቁን ተብሎ ማስታወቂያ ማስተዋቂያ እንትናለ መጽሄቱ ላኩኝ እዚሁ ያንን እየሰራን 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 የኢትዮጵያ ዜና አገልግሎት ይህንን የሀራጅ ማስታወቂያ መስራት ጀመርኩ ኢዚያ ማለት ነው ኢዚያ ደግሞ ኢትዮጵያ ልማት ባንክ የሚያሸጣቸው ብዙ ቤቶች እኔ በቴሌቪዥን አሽጫ አለው ይቅር ይበሉኝ እንግዲህ የተሸጠባቸው መክፈል እዳቸውን መክፈል ያልቻሉ ምናምን ነገር እና ማለት ነው ማስታወቂያው የሚመጣው ይመጣና በ ሰከንድ ይሉሻል ብዙ እኮ ነው ገጹ ያንን በጣም ፈጥኜ ማንበብ ነበረብኝ ና ሳፈት ነው ሳይሆን የአራጅ አስመሰልከው ምንድን ነው ጥድፊያው ምናምን ይሉኛል እንደዛ አሁን ደም ብዙ ጊዜ የሚገርምሽ ሳነብ ፈጥናለሁ አንዳንድ ሰዎች የሚነግሩኛል እዛ ጋር የሆነ ብዙ ማስታወቂያ ብዙ ጽሁፍ በሰላሳ 30 ሰከንድ ለማንበብ ማረገው ሩጫ ብዙ ጊዜ ያጣድፈኛል ንባብ ላይ ከዛ በኋላ ኢዚያና ሸገር የተቀራረቡ አካባቢ አካባቢ ይቀራረባል መዘጋጃና ሰሜን ሆቴል አካባቢ ያው እዛው አቅራቢያ ናቸው በዛው ሳልፍ በጊዜው የሸገር ወሬዎች አዘጋጅ ስለዚህ ተሰማ ነበር ሄጅ ያገኘውት ተፈሪም ነበረ አንድ ክፍል ነበሩ ከዛ በኋላ የሆነች ማስተዋሻ ጽፌ ትንሽ የማስተዋሻ በቃ ከፈለጋችሁኝ በዚህ በዚህ አድራሽ ያገኛለሁ ብዬ ሄድኩ ከዛ በኋላ ናስቲ አንተ ልጅ ምናምን ብሎ ስሌ ደወለልኝ ሄድኩኝ በቃ በጣም ስድስት ምናምን አንሞላ ምኮነ ማንጠግቦሽ ነብዩ ሰለሞን ጓንጉል መሰረት ደርቤ ፋሲል ረዲ በቃ በምንወደው ነገር ውስጥ ሰለሞን ጓንጉል የህግ ነገር ይመስጠዋል በቃ ነቢዩ አሁንም ነቢ ያለዚሁ ወይ አዲስ አበባ እንደዚህ ታሪክ ነገሮችን ይወዳል ታላቋ ኢትዮጵያ ማለት ዳም ነበረው እያየ ፍላጎታችንን እኔ ደግሞ ልዩ ነገር ሄልሻው ወደ ልዩ ወሬ በተለይ የአርብ ልዩ ወሬዎች ደግሞ እንዴት መምጣት በቃ ልዩ ወሬዎችን አንተ ልዩ ነገሮች ፈልጋለኝ በቃ የተለዩ ነገሮች ማንጠግቦሽ ነገርሽ ሁሉ ሁኔታሽ ወደ ጤና እየተሳብሽ ነው አሁን ባንጠግቦሽም ዶክተር ነው ምንላት ባንጤን እንግዲህ አዎ ሄኒ ሄኖ ኪርጋ የቴክኖሎጂ ነገሮችን ይወድ ነበረ አንተም በዚህ ላይ በሰራ ሁሉም በሚፈልገው አይነት ነገር አለ ስሜቱ በሆነ ነገር ላይ ሲሰራ በጣም ትንሽ ደን ሸገር አዎ ትንሽ ነን እኮ ግን ብዙ ትመስ ያለሽ በቃ ሁሉም በትክክል ነው እንትን የሚለው ያንን ወዶት የሚሰራው ነገር ስለሆነ በጣም ከዛ ጊዜ ጀምሮ በዛ ላይ ደግሞ ሸገር ስቲልም

የበለጠ ለራሴ የሚደንቀኝ ከሰዎች ጋር የሚኖር ልዮር ያለ እንስሳት ላይ የተሰሩትን ነገሮች አሁን ሳስባቸው በጣም የሚገርም ለማመን የሚከብድሽ ነገር አለ እንዴት ተደርጎ ምናም ሰውን ሁሉ የለም እንዲህ አይነት ነገር ለምሳሌ ውሻ ስትዘፍን አይተች ታቂያለች ውሻ ትዘፍናለች ያቺ ምታቂያት ቅድም ስቱዲዮ የጨው የሚረብሸው ነሱ ረባሽ ነው ያቺ ውሻ ግን ሙዚቃ የምታዳምጥ ውሻ ናት ሙዚቃ ከማዳመጡ የተነሳ ያ ሙዚቃ ውስጧ ተቀርጾ በጣም የምትወዳቸው ዘፈኖች አሉ ጣይቱ የሚለው ጣይቱ መቤቲቱ ጣይቱ የሚለውን እሙይዬ እ የሚል ዘፈን እነዚህን ነገሮች በውሻ ዜማ እያለች ዜማው እንትለዋለች ያው ሙዚቀኞች በሚጠብቁት ልክ ይችላል እንጂ እሙይዬ ጣይቱን ስትል እንግሊዝኛ ምናምን ሁሉ ያጠናቻቸውን በጆሮ እንዲ በቃ በጣም ውሽ እንደዚህ በሙዚቃ አንድ በይ ከሰው በላይ ነው የሚገርመኝ አሳማ እቺ ወደ መገናኛ ምናምን ያገኘዋት ፈረንሳይ ለጋሲሆን ደግሞ አሳማዎች 15 16 የሚሆኑ አሳማዎች አንድ ቤት ይኖራሉ ያለ ሙዚቃ አይኖሩም ምንም የአሳማ ምግብ ብትሰጫቸው አይበሉም ኢንስትሩመንታል የሆነ ሙዚቃ የቬቶቨን ሞዛርቱ። በነዚህ የሚመሰጡ ከኢትዮጵያ የኢትዮጵያ ሙዚቃዎችን ለምሳሌ ፍሬም ታምሩን በጣም የሚያዱት በመሳሪያ ብቻ የተቀነባበረ ገዳም እንደገባ እንደ መለኮሰ ይሄ በመሳሪያ ተቀነባብሮ ሲሰሙ ሁኔታቸው ራሱ ነው የሚገርምሽ ጆሮቸው ኖር ላይ ቀጥ አድርገው ጻጥ አይናቸውን ቁልጭ ብይ ብይ ነው የሚመስለው ሙዚቃ ከዛ በኋላ እስቲ ዝጋው ምናምን አልኩት እነሱን አርቢውን አሳማዎቹን የሚያደርገው ሄዶ ሲዘጋው ታመሰ ታመሰ በቃ እንትኑ ማደሪያቸው ማደሪያቸው ብቻ ሳይሆን አካባቢው በቃ ጫጫት እና እዛ ሰፈር ሰዎች ይጣላሉ ለምን እንደው እንቅል ፋንታኛ ምን ድምፅ ባሳማ ምታንጫጫብን ምን ነው ያላቸውና እሱም ከጎረቤት ላለ መጣላት በፍጹም ያጓድልም ማት በመሳሪያ የተቀነባበሩ ብቻ ሙዚቃዎችን ሰብስቧል ከጠዋት እስከ ማታ ሙዚቃቸው አይቋርጥም ለሙዚቃ ፍቅር እንደዚህ የሚማልሉ አሳማዎች ዝንጀሮ ቃሊቲ ገብርኤል ምናምን አካባቢ የእኔ ቢጤ አንዲት የኔ ቢጤ አይምሮ የገጠማት አለች የአምስት ዓመት ልጅ ያን ጊዜ የአምስት ዓመት ልጅ አለቻት እና እንግዲህ ብዙም ሰው ላያት ይችላል ሴት እሳት አቀጣጥላ ልጅቷ ወደ አስፓልት ላይ ትሄድባታለች ምናምን ነገር አሳዛኝ ሴት ነች እና ናት የምትረዳቸው እኛ ሁሉ ሰዎች በምንመላለስበት ጎዳና ላይ ዝንጀሮዋ ትረዳቸዋለች አሁን ችግር የሆነው የዝንጀሮዋ አረዳድ ዝንጀሮ ሰርቶ አርሶ አያመጣም ማል የሆነ ትወስድብሻለች ሀብል ልትቀማሽ ትችላለች እየበረረች ሄዳለ ሴትያዋ ነው ምሰጣት የትፍሩት ምናምና ሙዝ ብርትኳን ምናም የተሰቀለበት ቦታ ትሄዳለች ግን ጥል አድርጋ ወስዳ ትሰጣቸዋለች ሙዛቸውን ይበላሉ ከምንም በላይ ደግሞ የሚገርምሽ በላይ ደግሞ የሚገርምሽ ህፃኗ ልጇ ሴትዮዋ አይምሮ መምተኛ ነች ህፃኗ ልጇ ወደ መኪና መንገድ ስትገባ መታ ወደ ዳር የምታወጣት ዝንጀሮዋ ነበረች መጨረሻዋ ግን አላማረም ተማረረ ሰው የተቀማ ቦርሳ ምናምን እና ለፖሊስ አመለከቱ በጣም በቃ በዝንጀሮ ስቃይ ሊደርስብን ይገባል እንዴ ምናምን ብለው አመለከቱ ፖሊስ ወስደው ለደንና ዱር እንስሳት ምናምን መስሪያ ቤት እዛ ደግሞ ጤኗ ጥሩ አይደለም ተብሎ በመርዝ መርፌ እንድትገደል ተደረገ ጤነኛም ስላልሆነች ወደ ጫካ ብትገባ ብትቀላቀል ለሌላውም የሚልና ይሄ በራሱ በጣም የሚያስደንቅ እንትን ነው እና እንደዚህ እንደዚህ አይነት በጣም ብዙ ታሪኮች አሉ ከሰው ጋር ደግሞ በተገናኘ ቀን ቀን አይነ ስውር ይሆናል ሰውየው ማታ ማታ አይኑ ይበራል ሲጨልም አይኑ ይገለጻል ማየት ይጀምራል አሁን አንቺ በድቅድቅ ጨለማ ውስጥ በደንብ ያይሻል። እንደውም አንቺ ቃል አስለምቲ ሊሆን ይችላል ያስብል ይችላል ጥቁርም ሰው ቢሆን ምንም ሰው ጠይብም ይሁን ምንም በጨለማ ውስጥ አይኑ ያያል ከዛ በብርሃን ሲሆኑ አይኑን ትናል አሁን እናንቺ ያለንበት እዚ ስቱዲዮ ውስጥ ይሄን ክፍል ምን ታባለለክ በጻንነቴ ነው የሚለው አሁን እሱ በጻንነቴ መብራት መብራት አሁን ጊዜ ለዚህ ሁን እንዴላለሁ አሁን እናቶች ሴቶች ሲወልዱ አምፖሉ ደብዘዝዝ እንዲል ይደረጋል ለህፃናት ተብሎ እንደዚህ ደብዘዝ ይደረጋል አ ቀላም ያለ ሁን በሆነ ብቻ ነገር አምፖሉ ይሸፈናል ወይም ዜሮ ሻማ የሆነውን ነገር ይመረጣልና እሱ እንግዲህ የተባለው በልጅነቴ እንትኑን አይቺ ነው ያዛባብኝ የሚል አይነት ነገር ነው ተዛብቶበት ተባልኩ ያለው ያንን መብራት አይቼ ነው የሚለው በልጅነት መብራት አይቼ እና እዚህ አንቺ ያለንበት እዚህ ስቱዲዮ ውስጥ ይህን ክፍል አጨልመን አንድ ወቅት አመጣሁት ማለት ነው ወንበር መሰናክል ምናምን አድርገን እኔ አይታየኝም ጨለማ ስለሆነ እሱ ግን በሰነ አንድ ነገር ሳያጋጭ አዙሮ ከዚህ ክፍል ውስጥ ከጨለማ ወጣ ሲወጣ ደግሞ ደጅ ጻያው ላይ እኔ በተራዬ እሱን መምራት ጀመርኩኝ እንዲህ አይነት ነገሮች አሉ የለማም ታሪክ አለ ደሞ የለማ በጣም ስከራም የፍቅር ጽናት ያለው አዎ ጎዳና ላይ ያለው እንግዲህ ይሄ ምሽግ ነው በቃ ለማንኩ ያገኘውት ለማ ከ20 ያህል ቆሞ ያገኘውት እኔ ታገኘው ራሱ መቼ መሰለሽ 2005 የካቲት አካባቢ ነው 2005 ነው ያ ስቶሪ ተሰራው ላይ የካቲት ነው ከ ግን አሁን እንደው ምን አለ ቢተውት ድረስ እንደ አዲስ እየተነሳ እንትን ያኔ በቀ መጀመሪያ ጊዜ ለማን ያገኘት በ2ለት ነው የሚቆምበት ቦታ ዛሬ እንደዚህ ቀለበቱም የምን መንገድም ተብሎ አልነበረም ያሰፈር አሁን ራሱ ት ይለያል ያኔ ቆሞ ያገኘት ቦታ ማለት ነው ከዛ ጊዜ ጀምሮ በጣም የሚያስደንቅ ነገር ሆኖ ሙዚቃም ተሰራለት ናማኖኤል ልማ ግጥም ዜማ ሰራ ሀይለ ኢየሱስ በሌለሽበት ቦታ ብቻዬን ቁጭ እንደገና ሰራ በዚሁ ላይ በዚሁ ሰውዬ ላይ እኔ ይህን ንቆስቲ ይሄን ያህል በጣም በርግጥ ያን ወቅት እኮ የለማ ብቻ ሳይሆን የሚገርም ሌላ አሳዛኝ አንዲት ሴት ታሪክ 22 አካባቢ እንደዚህ ሰርች የነበረ እንግዲህ ሙዚቀኞች የጥበብ ሰዎችም አላዩትም እንጂ የእሷ ደግሞ በጣም የዚችኛዋ ውጭ ሀገር ሄዳ ነው ሰሜን አሜሪካ ታሪኩ በቃ ትዝተዋን ይዞ እዛ ቦታ ላይ የቀረው ያችኛዋ ደግሞ የሚያሳዝ ነው ሁሌ አመሻሽ ላይ ሀያ ሁለት ማዞሪያ አካባቢ ያ የትራፊክ ጽፈት ቤት እዛ አካባቢ ነበር እዛ ይገናኛሉ ቀይዋ ባለ ቀይ ቀሚሷ ብዬ ነገር የጻፍኩት ታሪክ ነው ትመጣለች እዛጋ ነው የሚገናኙ ሲገናኙ በቃ ይገናኛሉ ማለት አመሻሽ ላይ የሚገናኙባት ቦታ ናት ያቺ የምትቆምባት ቦታ አንድ ወቅት ምን ሆነ እንግዲህ አጋጣሚ ከትራፊክ አደጋም ምን ያህል መጠንቀቅ እንዳለ ማሳያም ነው ይሄ ታሪክና እሷን አይቶ የምጠብቀው ቦታ ወደ እሷ ሲሻገር የመኪና አደጋ ህይወቱን አሳጠው በጣም ከባድ ነው ፍቅረኛው የጠበቀችውን እሷን እሷን እያየ ነበር እዚህ ደግሞ አንዱ እየተክለፈለፈ መጥቶ በአሳዛኝ ሁኔታ ህይወቱ አለፈ ከዛ ጊዜ ጀምሮ ለብዙ ጊዜያት አመሻሽ ላይ በቀጠሯዋ ሰዓት እዛ ቦታ ሄዳ ትቆማለች የአዲስ አበባ ትራፊክ ሳጂና አሰፋ መዝገቡ ሁሉ ስለ እሷ ታሪክ እዛ የተሰራው ታሪክ ውስጥ አውርቷል በጣም ነው የሚገርመን እንደው በዚያ አጋጣሚ ትራፊክ አደጋ ብሎ እሱ ምን ትንሰጥቶበታል ምክር እና ትመጣለች ትቆማለች ስትቆማ አሁን ሌላ ጉዳይ ያላት የሚመስላቸው ሰዎች አሉ እንዲህ ከወንዶች ጋር ለመሄድ ፈልጋ ምናምን ሌላ የቢዝነስ ነገር የምትሰራ የሚመስላቸዋሉ እና ማንንም ለማንም ፊት አትሰጥም እሷ ሰአቷን አክብራ በቃ ሁሌ የሚገናኙበት ቦታ ላይ ከዛ ኮ ማንም አያቅም ለማንም ምንም መናገር አትፈልግም እሷ እዛ ጋር ትመጣለች ትቆማለች ቆማ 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 ትሄዳለች ጽድት ያለች ራሷን ጠብቃ ምትመጣ ሰው ነበረችና ምናልባት አሁንም በሙዚቃም ሆነ በምን በኋላ ላይ ግን የት እንደደረሰች የሆነ ጊዜ ላይ በቃ የደረሰችበት ታጣ ሌላ እንግዲህ በጣም የሚያስገርሙ ታሪኮች ነው የምታቀርብልን እና ታምር የመሰሉ ናቸው የሚያጠራጥሩ ታሪኮች ገጥሞ ያውቅያቃሉ አንዳንድ ታሪኮች አንዳንድ ሰዎች የሚያምኗቸው ይሆናሉ አንዳንዴ በልዩ ወሬ ውስጥ ኔ ማሳየት የምፈልገው እንዲ ትንግርት የሆነውን ነገር ብቻ ሳይሆን እንዲማለን እንዴ ተብሎ ግን እኔ በበኩሌ እንዴ እንዴት ሊሆን ይችላል የሚል ጥያቄ ቢፈጥርብኝም ግን በሆነ አካባቢ በቃ እንዲም ይኖራል እንደዚህም አይነት ነገር ይከሰታል ይባላል ለምሳሌ ወሎ ሰፈር ሄጄ ይሄ መስኮት እየነቀለ የሚወረውር አበቦቹን በሳት የሚያነድ ሴጣን አሁን ግቢውስ ገባ ተቀጣጥሏል አበቦቹ ነደዋል መስኮቱ ተገነጣጥሏል ኮርኒቱ ተቃጥሏል ማን ነው እንደዚህ አድርጎ ከዛ በኋላ በቃ ይመጣል ዛሬም ሊመጣ ይችላል ምናምን አሉ ይህ እንዴት ሊያደረገው ይሁን አሉ ከዛ በኋላ እስቲ ለማንኛውም ዞር ዞር ብለን እንመጣለን ብለን ናጓደኛ የዛው ሰፈር ዞር ዞር ብለን ተመልሰን አሁን እናንተ እንደወጣችሁ አንደዳትያችን አበባ ነገር አይነት ነገር ሴጣን ጋዜጠኛ ይፈራል እንዲ ምናም ብዬን ትንብያለሁ እንደዚህ አይነት ነገር እንጀራ ጋጋሪው ሴጣን እንጀራ ጋጋሪው ሴጣን ፈረንሳይ ሲሆን ምጣዳቸውን በእንጀራ የጋገሩትን ምናምን ነገር እየሰረቀ እኔ ኔ ግን እንደዛ እና እንዲህ ሆነ ተብሎ በነገራችን ላይ በሀገራችንም ራሱ አንዳንድ አካባቢዎች ላይ ሌላው አካባቢ ላይ ሊሆን አይችልም የምትዩ ነገር ይሆናል የሚሆንበት አጋጣሚ አለ እንዴት ሊሆን ይችላል ብዬ ለራሴም ጥርጣሬ የሚፈጥሩብኝ እንዲ መንፈስ ከመንፈስ ጋር የተያዙ አይነት ነገሮች አሉ ገብሶሻል ግን በቃ እነ ይሉና ሰዎች የሚቀበሏቸው የተለያዩ አኗኗሮች አሉ ና ግን ይሄም አንድ የህይወት ገጽ ነው ብዬ ያንን የማሳይበት አጋጣሚ አለ እንደዚህ ከሚመጡት በልዩ ወሬ ታምራት በሌላው ደግሞ ደስ የሚለኝ ነገር ደግሞ በልዩ ወሬ የብዙ ሰዎች ህይወት ተለውጧል ፈጣሪ መስገን በመላው ዓለም ያሉ ቀናና ደጋግ ኢትዮጵያውያንን ማመስገን ፈልጋለው ጎዳና ላይ ወድቀው የነበሩ ከነ ልጆቻቸው ተነስተው የራሳቸው ቤት ኮንዶሚኒየም ቤት እንዲኖራቸው መኪና እንዲኖራቸው የራሳቸው የንግድ ድርጅት እንዲኖራቸው የሆኑ አሉ በልዩ ወሬዎች ላይ ከመላው ዓለም ነው ብታይ በዶላር በዩሮ በምናምን የገንዘብ አይነት ይዘው ይመጣሉ እኔ ደግሞ እዚህ ሸገር ሲመጡ ይህን ታሪክ እንደዚህ አይነት ችግር ውስጥ ያሉት የት ናቸው ይሉኛል ተያይዘን በራሳቸው መኪና አብረን እየሄድን ከየወደቁበት ተነስተው ትቦ ውስጥ የወለደች ሴት አስታውሳለሁ ጎዳና ተዳዳሪ ከትቦ ወታ የራሷ ቤት እንዲኖራት ጽዮን የምትባል ልጅ ትንሽዬ ልጅ ተወልዳ ህይወት እንዲቀየር የሆነበት አካል ጉዳት ጋር የተገናኘ ልጆች ወልደው የተገለሉ ጫካ የገባች ሴት አስታውሳለሁ በልጇ ለየት ያለ አፈጣጠር እጆች የሌሉት ሆኖ በቃ ሰው ሁሉ ሌላ ትችት ውስጥ ሲገባ ምንድና ትች እያለ ሲያገላት በቃ ርካሽ ፈልጋ ጫካ ውስጥ ገብታ እሷ ራሱ ከዛ ተነስታ በአንድ ፋብሪካ ውስጥ ተቀጥራ ልጇን ይዛ የምትሰራበት ህይወት እንደዚ የተቀየረበት ጊዜ አውቃለው ምሳ በደረቴ ምሳ በደረቷ እህል መርካቶ ላይ እያዞረች የምትሸጥ የራሷ ድርጅት እንዲኖራት ሆኖ ራሷ መኪና ኖሯት ምትኖር እንደዚህ አይነት ነገር ተሰርቷል አይነስውር ስውር ልጆች የወለደች አይነስውር እናት አሁን እሷ መኖሪያ ቤት እንድታገኝ ሆኗል ሶስቱም አይነ ስውሮች ሆነው በጣም ብዙ ታሪኮች አሉ እና አባቴ ይላሉ ሲደውሉ እዚህ ደግሞ አባቴ የሰማዩ የእሱ ታምር ነው እኛ አድራጊ በራሳችን ፈጣሪ መንገድ ሲያደረግሽ ሲጠቀምብሽ በአንቺ በኩል የሰዎች ህይወት እንዲቀየር መንገድ ይሆናል አንዳንድ ሰው እኮ ከፈረደበት ደግሞ የጥፋት መንገድ ይሆናል እና ከጥፋት መንገድነት ሰውረን ይህ ሁሉ የፈጣሪ ስራ ነው የመስገን ፈጣሪ ነው የምለሆን ሌላ ትረካዎችም እስቲ መነበብ አለበት ምትለው ትረካዎች እኔ በጣም የሚገርምሽ አሁን ራሴ ብዙ ትረካዎች መጽሐፍ ጀምርኩኝ አብዛኛው አጫጭር ታሪኮች ነው የሚመስጡኝ እኔ ረጃጅም ታሪኮች በጣም ውብ ውብ መጽሐፎች አሉ ነኦሮማዊ ፍቅር እስከ መቃብር ምናምን እያለን መዘርዘር እንችላለን እኔ የአጫጭር ታሪኮች ላይ ነው በቃ እና የዛም ተጽዕኖ አድሮብኝ አንቷንቸውቭ የሚጽፋቸው ታሪኮች በጣም ነው የሚመስጡኝና ና የሚገርምሽ እንደውም በቅርቡ አሁን ያዘቦት ተረክ ላይ እንደዛ አይነት ታሪኮች እኔ እዚህ ሆኜ ቬንዙዌላ ምናምን ሀገር መጽሐፍ ጀምር እንግሊዝ ሀገር ጻፍኩ ጀርመን አገር ጻፍኩ እዚህ ሆኜ ጀርመን አገር የጀርመን ስሞችን እየሰበሰብኩ አንዳንድ ታሪኮች ኢትዮጵያዊ መልክ አይኖራቸው አሁን እዛ መጽሐፍ ላይ ሳንብ የሩሲያን ታሪክ አምጥተሽ በኢትዮጵያ አንድ አካባቢ ላይ አይመጣም እና እንደውም በቅርቡ ሰዎች እየደወሉ ደራሲ ወንድም አይሉ ተባለ እኮ ልክ ያልሆነ ነገር ነው ትርጉም አደለው ወይ ታሪኩ ትርጉም ነውና ለምንድን ነው ደራሲ ወንድም አይ ትርጉም ነኝ የፈጠርኩት መቼት የሚባል ቦታ ለየት መቼ እሱን እንግሊዝ ሀገር አረኩት ዓለም ሰፊ አደለች በቃ እንግሊዝ ሀገር አየሁ አንዳንድ የእንግሊዝን የእንግሊዝ ሰዎችን ስም አንድ የፈረንጅ ስም ሁሉ አንድ አይደለም የጣሊያን ስም የገንዳው መዘዝ የሚል ላይ የገንዳው መዘዝ የሚል ጀርመን ሀገር የተፈጸመ ታሪክ ነው የጻፍኩት በቃ የሳልኩት ጀርመን ሀገር ውስጥ እና ያን ጊዜ አዲስ ዘመን ጋዜጣ ላይ የልብ ወለድ አምድ ነበራቸውእና እዛ ላይ ጽፌው ከብዙ ጊዜ በኋላ የመጣብኝ ትችት ምን መሰለች ጋዜጣውም አትሞታል የገጸ ባህርያት ስም አንደኛውን ስም ከእንግሊዝ አንዱን ከጣሊያን አንዱን ከአሜሪካ አምጥቼ ጀርመናውያን ሲሆኑ ብዬ ጻፍኳቸው በፍጹም የጀርመን ስም ይህ አይደለም አንቶኒዮ የተባለው ከጣሊያን ምናምን የመጣ ዴቪድ የተባለው ከዛ ከእንግሊዝ የመጣ ምናምን ሆነውብኝ እንደገና ስጽፈው የጀርመኖችን ስም ወስጄ በመጽሐፍ አለኝ ሬዲዮ ጣቢያው የሚል አሁን በሬዲዮ ጣቢያው ላይ እሱን አስገባት መጽሐፍ ሶስት መጽሐፍ ነው ያለኝ ዙፋን እና ግጥም መጽሐፍ አለ ባህላዊ ጨዋታዎችም የሚል አለ እና ከዛ ምን ተማርኩኝ በቃ እዚህ ቬንዙዌላ ከሆነ የቬንዙዌላ ሰዎች ስማቸው ማን ነው እነሱን መሰብሰብ ጀመርኩና ታሪኩን አሁን አጋፍጣለሁ ተብሎ በቅርቡ የተጻፈው አደንዛጅጽ ላይ የሚያዘውትር እንትን ነው ያን አደንዛዥጽ ዝውውር ኢትዮጵያ ውስጥ አይሆንም ገብቶሻል እነሱ በቃ ሜክሲኮ ምናምን መሄድ አለብኝ ና ታሪኩ እዛ ላይ ስለሚያጠነጥን እንደዛ ረኩት እንግሊዝ ለንደን አገር ደግሞ አንድ የፍቅር ታሪክ በቅርቡ ሰራውኝ ምንድን አሁን በቃ እኔ ላይ ያሳደረብኝ አጫጭር ታሪኮች ናቸው አንቱ አንቺ ከድሮ ጀምሮ በጣም የሚገርመኝ በቃ እንደው አይበቃንም እንጂ ጊዜ ያነበብኳቸው የሱ ታሪኮች ራሱ በቃ አጨራረሱ ባልጠበቅሹ መንገድ ነው ታሪኮቹ የሚቋጩት የሚገራርሙ ታሪኮች ናቸው ከዛ ባሻገር ግን ብዙ ነው ረጃጅም ልቦለድን ጠቅስ ዘርዝር ያልጨርሰው ለኢትዮጵያ ሚዲያ በጣም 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 ትልቅ ጥያቄ ነው ምክንያቱም ሸገር ትልልቅ መሰል የሬዲዮ ጣቢያዎች እንዲፈጠሩ መነሻ የሆነ ነው ሸገር ኤፍኤም 1021 የመጀመሪያ ኤፍኤም ሬዲዮ ነው የግል ሬዲዮ አዎ የመጀመሪያ የግል ኤፍኤም ሬዲዮ ነው እና የመጀመሪያ ሆኖ በህዝብ ዘንድ በጣም ተወዳጅነት በዚህ አጋጣሚ አድማጮቻ ያለ አድማጮች ትችት ያለ አድማጮች ድጋፍ ሁሉም ነገር ደግሞ አልጋ ባልጋ አይሆንም በጣም ፍቅር የሆኑ አድማጮች ያሉን እውነት ለመናገር ትንሽ ከተሳሳት ያርሙሻል እንጂ አስደነግጡሽም ይሄ ነገር በቃ ልክ አደለም ብለው ያርሙሻል አስደነግጡሽም ስለዚህ አሁን ብዙ ኤፍኤም ሬዲዮዎች ድሮ የእኛ ባልደረቦች የነበሩ የከፈቷቸው ያቋቋሟቸው አሉ ያው አድማጮቻችን የሚያውቋቸው ናቸው እነሱም ባልደረቦቻችን ወዳጆች ነን አሁን እና ሸግር ኤፍኤም 21 ለብዙ ኤፍኤም ሬዲዮ ጣቢያ ለግል ሬዲዮ ጣቢያ በዚህ መንገድ እንዲመጡ መንገድ ሆኗል የነዚህ ጣቢያዎች ሀላፊዎች የሆኑ ባልደረቦች ሁሉ አሉንና አስተዋጽኦ በጣም ትልቅ ነው እንግዲህ አድማጮቻችን አሁንም ከሸከርካ ናችሁ ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን ወደ መጥረሻ ጥያቄዎች ሊሄድ ዋል ሸገር ከአስር ዓመት በኋላ ምን ላይ ወጣ ደስ ይላል ወደፊት ከሚመጣው አስር አመት በኋላ ብዙዎችም የሚጠይቁን ነው አንደኛ ስርጭት አድማሳችንን ማስፋት አለብን አሁን በማህበራዊ ድረገጾችን በኩል በመላው አለም ላይ እንደርሳለን ከተለያዩ የዓለም ክፍሎች አሉን አድማጮች ገብቶሻል ከዛ ባሻገር ግን የብዙዎች ጥያቄ ሸገር ራሱ ቴሌቪዥን ቢኖረው አሁን እዚህ ሬዲዮ ላይ ሰዎች በመልክም እያዩን በአካል እያዩን ፕሮግራሞችን እንድንሰራ የሚፈልጉ ብዙ አሁን ዛሬ አንቺ ያሳየሽኝ እና ወደፊት ራሱን ደግሞ ትልቅ የሆነ ግዙፍ የቴሌቪዥን ጣቢያ ቢኖር የብዙዎች ጥያቄ ነው እና የምንሰራቸው የሬዲዮ ፕሮግራሞች ወደ ቴሌቪዥኖችን ቢመጡ ወደ ቴሌቪዥናችን ቢመጡ ከብዙ አድማጮች ጋር እንደዚህ በአካልም ተገናኝተን ብዙ ነገር መስራት እንችላለን በጣም ደስ ይላል በመጨረሻ መላእክት የምታስተላልፈው ካለ ሁሉም የሚሆነው ሀገር ሰላም ሲሆን ነው በሀገራችን ውስጥ በተለይ ያማል የእርስ በርስ ግጭቶችን መስማትና የእርስ በርስ ግጭቶች ተወግደው አንድነታችን ላይ ብቻ በመከፋፈል በመለያየት ምንም የሚመጣ ነገር የለም እንደውም ራስን ለውጭ ወራሪ ጠላት ለማጋለጥ እድል መክፈት ነው ገብቶሻል አሁን ብዙዎች መከፋፈልሽን ተጠቅመው የውጭ ወራሪ ከፍተኛ ጉዳት ነው የሚያደርሰው ስለዚህ አንድነትን የሚያህል ነገር የለም ይሄ ህብረ ቀለማችን ነው የሚያምረው ከዚህ ተነስተሽ የፈለግሽበት ቦታ ድረስ ሄደሽ የተለያየ ባህል ኢትዮጵያዊ ኢትዮጵያ የሆኑ ባህሎችን አብረሽ ተቋድሰሽ ለመጪው ትውልድ ውብና ማራኪ የሆነች የፍቅር የሰላም ሀገር ማበርከት ከሁሉም ይጠበቃልና ፈጣሪም ያግዘንና ሀገራችን ሰላም እንድትሆን የሰላም ዘመን ያድርግልን 2017 ላለሁ ትኑር እንኳን ርሳችሁ መልእክት ለሸገር ለቀድሞ ባልደረቦችም አሁን ላሉትም እኛ የልደት በዓል ከሆነ አድረሳችሁ አመሰግናለሁ ሊያ እንግዲህ 17 ዓመታችንን እያከበርን ነው በ2017 ላይ ለመላው ውድ አድማጮቻችን እንኳን አድረሳችሁ ላለው የቀድሞ ባልደረቦች ሸገር ሲመሰረት ማብረን የነበርን ለነሱም እንዲሁ አሁንም ላለነው ባልደረቦቻችን የስራ ኃላፊዎቻችን ምክንያቱም የሸገር የስራ ኃላፊዎች እነ ማዚ አቤ ተፌሼ መምህር ትልልቅ አንጋፋ ሰዎች ናቸው እና መምህር እየተከፈለን የምንማርበት ቤት ነው ብዬ አንዴ መጽሄት ላይ ንትን ብየዋለሁ ታላላቅ ሰዎች ጋር ነው የምንሰራው በዚህ በጣም ትልቅ ኩራት ይሰማኛል ለሁላችንም መልካም በአል ይሁን እጅግ አዱግ ያመሰግናለሁኝ ለነበረን ቆይታ እዚብሔር አክብርልኝ ወንድ አመሰግናለሁ ኒ የተከበራችሁ የሸገር አድማጭ ተመልካቾቻችን ከወንድሙ ሀይሉ ጋር የነበረን ቆይታ ይህን ይመስል ነበር አብራችሁም ስለቆያችሁ እጅግ አድርጌ ያመሰግናለሁኝ ሸገሬ እናንተው ነው